ለግንባታው ዓለም አቀፍ ባለሙያዎች የተረባረቡበት መዝናኛ ቦታ ሊከፈት ነው። ዓለም አቀፍ ባለሙያዎች የተረባረቡበት መዝናኛ ቦታ የቱ ነው? ብዙ የተለፋበት ይሄ መዝናኛ ቦታ መቼ ይከፈታል? ግዛቸው በጣም ጥሩ። መዲናችን አዲስ አበባ የተለያዩ መዝናኛ ቦታዎችና ደረጃቸውን የተጠበቁ ሆቴሎች እየተገነቡባት ነው። አሁን ደግሞ ደረጃውን የተጠበቀ አንድ ሆቴል ሌላ ዘመናዊና ለአራት አመታት ያህል የተለፋበትና የውጭ ባለሙያዎች የተደከሙበት የለፉበት የምሽት ክለብ ነው። ለኖሮቹ ሊባል የአንድ ወር እድሜ ብቻ ይቀርዋል። በምሽት ክለብ ደረጃ ትክክለኛ ናቸው ወይንም ጥሩ ናቸው ተብሎ በባለሙያዎች የሚነገርላቸው ጋዝ ላይትና ኤችቶ ናቸው ይላሉ ባለሙያዎች። አሁን ደግሞ friendship hotel ላይ ከአንድ ወር በኋላ የሚከፈተው audio video night club ሌላኛው የከተማችን ድምቀት ደረጃውን የተጠበቀ night club ነው ሲሉ ሁኔታውን ይሄንን ክለብ የጎበኙ ባለሙያዎች ለኢትዮጵያ ሊንክ አስተያየታቸውን ገልጸዋል። ይሄ night club audio video night club ዘመኑ ባፈራቸው እጅግ የተራቀቁ የመብራት ሲስተሞች የተገጠሙለትና የዘመኑ የመጨረሻ ስሪት የሆነ ሳውንድ ሲስተም አገልግሎት የሚሰጥበት ናይት ክለብ ነው። ቦሌ ከኤድና ሞል ወረድ ብሎ በተንጣለለው ፍሬንድሺፕ ሆቴል ምድር ቤት ላይ ይገኛል። ክለቡን ለመጎብኘት ኢትዮጵያ ሊንክ ድል አግኝቶ ነበር። ወደ ክለቡ ሲገባ በስተግራ በኩል የቪአይፒ የሚወስድ ወደ ቪአይፒ መዝናኛው የመቀመጫ ቦታ የሚወስድ ነው። አይ ቪአይፒውን አልፈልግም ወደ ህዝቦቹ ጋር ቀላቀላለሁ ካልክ በስተቀኝ በኩል ባለው ደረጃ በመጓዝ ወደ ዳች መውረድ ይተበቀባል። እዚሁ ሆቴል ውስጥ ያሉ እንግዶች ደግሞ ወደዚህ ክለብ ለመግባት ቢፈልጉ ከሆቴሉ ወጥተው ወደዚህ ክለብ በሚያስገባ በር መግባት አይተበቀባቸው። እዛ ሆቴሉ ውስጥ ሆኖ ከዚህ ክለብ ጋር እንዲገናኝ ተብሎ በተሰራ በር ውስጥ ወደ ክለቡ መግባት ይችላሉ። 3 እጅግ ትልልቅ ባሮችን ያዘ ናይት ክለብ ነው። ሁለቱ ባሮች ምድር ላይ ሲገኙ አንደኛው ባር ደግሞ ቪአይፒ ላይ በተንጣለለ ተቀምጧል። በሺዎች የሚቆጠር ሰው መያዝ ይችላል። ተኩራርቶና አለመጨናነቅ ሲሉ ያስጎበኙን ባለሙያ ገልጸውልናል። ይህንን ናይት ክለብ ለመስራት 4 አመታት ያህል ከእንግሊዝ ባለሙያዎች ሲመላለሱ ዲዛይን ሲያወጡ አቀማመጡ እንደዚሁን ሲሉ መሳሪያዎች ሲገጥሙ እንደገና በሌላ መሳሪያ ሲቀየር ሂደቶች እንደፈጀ ለማወቅ ይችላል። እነዚሁ የእንግሊዝ ባለሙያዎች እኛ በጎበኘንበት ወቅት ስራቸውን ጨርሰው የመብራት ሂደቱን የመብራት ሲስተሙን ለሌሎች አበሾች ሲያሰለጥኑና ትሬኒንግ ሲሰጡ ለማስተዋል ይችላል። ይሄ የመብራት ሲስተም መብራቱን በተወሰነ ደረጃ እንዲጠፋ ይደረግና መሬት ላይ ያለው ንጣፍ መብራቶችን ሰብስቦ ለደቂቃዎች ሚያዝ ይችላል። ከዛ ከሱ የሚወጣው መብራት እንደገና ለቤቱ ድምቀትና ውበትን ሲያጎናጽፍን በስፍራው ተገኝተን ለመመልከት ይችላል። ይሄ ናይት ክለብ ከአንድ ወር ባነሰ ጊዜ ውስጥ ሲከፈት በክፍያ ነው መግባት የሚቻለው። እንደገና ደግሞ ደረጃውን የተጠበቀ ባንድና ታዋቂ ዘፋኞች በመክፈቻለት ሁለት ስራቸውን ለማቀረብ ከሆቴሉ ጋር እየተነጋገሩና እየተደራደሩ እንደሆነም ለማወቅ ይችላል። የአደጋ ጊዜ መውጫ በር በሌሎች ናይት ክለቦች ችግር ነው ወይንም እንከን ነው ተብሎ እንደሚታሰበው ሁሉ እዚህ ቤት ላይ ግን አላስተዋልም። የአደጋ ጊዜ መውጫ በር ለዚሁ ተብሎ ተሰርቶለታል። የድንገት እንኳን እሳት ቢነሳም እዛው እሳት ማጥፊያዎች አሉት። የሙቀትና የመጨናነቅ ሁኔታ ተፈጥሮ ወበቀኝ አላበይ ማለት አይቻለም። አየሩን እየሳበ የሚያወጣ በተለያዩ ቦታዎች አየር ማውጫ ተሰርቶለታል። ስለዚህ ታዋቂ ከአሜሪካ የሚመጡ ዲጂዎችና በዝነኛና በታዋቂ ኢትዮጵያውያን የሚመረቀው ይሄ ናይት ክለብ ከአንድ ወር በፊት ስራ ይጀምራል ተብሎ ከአንድ ወር በኋላ ስራ ይጀምራል ተብሎ እየተጠበቀ ይገኛል።